ቤተማክ ክሬቲቭስ ሰላም እንዴት ናችሁ? ቤተማሪያ ሚሊዮን ነኝ ከቤተማክ ክሬቲቭስ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ውድ አድማጭ ተመልካቾቼ ቀጣይ በማደርሳችሁ ቪዲዮዎች ምን ነገሮችን አካትቼ እንደማቀርብ አስቃኛችኋለሁ። ከኔ ጋር ሁኑ። ቤተማክ ክሬቲቭስ ግራፊክስ ዲዛይን ምን ማለት ነው? ግራፊክስ ዲዛይን ስራ መሰረታዊያን ወይንም ቤዚክ የምንላቸው ነገሮች ምንድን ናቸው? ላይን፣ ሼፕ፣ ፎርም፣ ቴክስቸር እንዲሁም ባላንስ የሚባሉትን ነገሮች እናያለን። የዲዛይን መሰረታዊ ነገር ስለሆነው ንድፍ ወይንም ስኬቺንግ አንዳንድ የምላችሁ ነገር ይኖርኛል። እንግዲህ ብዙዎቻችን ግራፊክስ ዲዛይን ሲባል በኮምፒውተር ብቻ ተጠቅመን የምንሰራው ሊመስለን ይችላል። ነገር ግን ዋናው ቀዳሚ ነገር አእምሯችን ውስጥ ያለውን ሐሳብ በወረቀት ላይ ወይንም በንድፍ መልኩ ማስቀመጥ ይኖርብናል። ዲዛይኒንግ ለመስራት የሚጠቅሙ ምርጥ 6 ሶፍትዌሮችን ጠቁማችኋለሁ። በዋነኝነትም ስለ አዶቤ ፎቶሾፕ እና አዶቤ ኢሉስትሬተር ምንነት በተለይም ጀማሪ ሰው እንዴት መጠቀም ይችላል፣ ቤዚክ የሚባሉ ቱልስ ወይንም መገልገያዎች ምንድናቸው፣ እንዴት እንጠቀምባቸዋለን፣ አዶቤ ፎቶሾፕ እና አዶቤ ኢሉስትሬተር አንድነትና ልዩነት ምንድነው የሚለውን እናያለን። ፎቶሾፕ ኢሉስትሬሽን፣ ፖስተር፣ ቢዝነስ ካርድ፣ ሎጎ ስራዎችን እንዴት እንደምንሰራ አሳያችኋለሁ። በተለይም ለድርጅቶች እንዲሁም ለፐርሰናል ዩዝ እንዴት ነው የሎጎ ዲዛይን የምንሰራው፣ መሰረታዊ ነገሩስ ምንድነው የሚለውን በስፋት እናያለን። ከዚህም በተጨማሪ ሌሎች አስተማሪና አዝናኝ ስራዎችን ይዤ እመጣለሁ። እስከዛው የቀድሞ ስራዎችን እየተመለከታችሁ ከወደዳችሁት ላይክ፣ ካልወደዳችሁት ደግሞ ዲስላይክ በማድረግ ሐሳብ አስተያየታችሁን ኮሜንት ላይ በማስቀመጥና ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ።